ኢትዮ ቴሌኮም በደቡብ ደቡብ ምዕራብ ሪጅን ያስጀመረው የ4ጂ ኤልቲ አገልግሎት ወላይታ ሶዶ፣ አርባ ምንጭ፣ ሆሳና፣ ወልቂጤ፣ ጂንካና የቡታጅራ ከተሞችን ተጠቃሚ ያደርጋል። ከ3ጂ ኢንተርኔት አንጻር በሶስት እጥፍ የተሻለ ፍጥነት አገልግሎት ለማግኘት እንደሚያስችል የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ተናግረዋል። በተለይ 4ጂ ከ3ጂ አንጻር ሲታይ ስፒዱ ማለት ነው። በ3ጂ ሳገኙ የነበረው እዚህ አካባቢ በአብዛኛው የ3ጂ ኔትወርክ አለ። ስታገኙ የነበረው አቨሬጅ እስከ 1 ሜጋባይት ፐር ሰከንድ ነው ስታገኙ የነበረው በ3ጂ ማለት ነው፣ ፍጥነቱ ወይም ስሩፑቱ ማለት ነው። አሁን ላይ በ4ጂ 20 ሜጋባይት ታገኛላችሁ፣ ወይም ቲዮሬቲካሊ እስከ 150 ሜጋባይት ድረስ ፍጥነት ይኖረዋል ማለት ነው። ይህ ማለት ከ3ጂ አንጻር ሲታይ 3 እጥፍ ስፒድ ያለው በመሆኑ የተሻለ የኢንተርኔት አጠቃቀም እንዲኖራችሁና መረጃ አፕሎድ ለማድረግ ዳውንሎድ ለማድረግ ፍሮም ሪሞት ቢዝነሳችሁን ለመስራት ጭምር ይረዳችኋል ማለት ነው። የኩባንያውን የፋይናንስ አቅም ማሳደግ፣ እየጨመረ የመጣውን የኢንተርኔት ፍላጎት ማሟላት ቅድሚያ ተሰጥቷቸው እየተሰሩ ያሉ ጉዳዮች ናቸው ያሉት ስራ አስፈጻሚዋ፣ በተያዘው ዓመት ብቻ 103 ከተሞችን የ4ጂ ኤልቲ አገልግሎት ተጠቃሚ ለማድረግ እየተሰራ ስለመሆኑ ገልጸዋል። የገበያችንንም እያሳደግን የደንበኞች ቁጥራችንንም እያሳደግን አዳዲስ ቴክኖሎጂዎችንም ኢንትሮዲስ እያደረግን ማለት ነው የኩባንያችንን ቀጣይነት ያለው እድገት ከማረጋገጥ አንጻር በርካታ ስራዎችን እየሰራንን ያለ ነው። ይህንን የኢንተርኔት ማስፋፊያ ስናደርግ በዋናነት በዚህ በጀት ዓመት ብቻ እያሰብን ያለ ነው 103 የሚሆኑ ከተሞች የ4ጂ ኤልቲ አገልግሎት እንዲኖራቸው እየሰራንን ያለ ነው። በማስጀመሪያ ስነ ስርዓቱ ላይ የተገኙ ደንበኞች በኩባንያው የቀረበው የ4ጂ ኤልቲ አገልግሎት አጠቃላይ ስራ እንቅስቃሴያቸውን የሚያቀላጥፈው እንደሚሆን ተናግረዋል። እኔ የመጣሁት ከኢትዮጵያ ንግድ ባንክ ነው። የባንክ አገልግሎት የሚሰጥ ድርጅት ነው። በአሁኑ ሰዓት ላይ እንግዲህ ማንኛውም የባንክ አገልግሎት ከቴሌ ቴክኖሎጂ ጋር የተሳሰረ ነው። አሁን ደግሞ የ4ጂ አገልግሎት መጀመሩን ዛሬ ተበስሯል። ስለዚህ ይሄ ለእኛ ትልቅ እምርታን ነው የሚያሳየው። ሰርቪሳችንም ጥራቱን ጠብቆ እንዲሄድ የሚያደርግልን ስለሆነ ባንካችንም ይሁን የባንካችን ደንበኞች ትልቅ ተጠቃሚ ናቸው ብዬ ነው ማስበው። በመማር ማስተማሩ በሪሰርቹ በሰፊው ምንጠቀም በመሆኑ ይህንን በጣም ፈጣን አገልግሎት በመምጣቱ እንደ ዩኒቨርሲቲ በጣም አስፈላጊ ነው ብዬ ነው ማስበው። ቴሌኮሙኒኬሽን 50%ን ስራ ከነሱ ጋር ነው የምንሰራው። ይህ ባይሆን ኖሮ እስካሁን ስራችን ከውጭ ጋር ያለን ግንኙነታችን ሁሉ ምን እንደሚሆን ይታየኛል። አሁን የተፈጠረው ብዙዎቹ ደጋግሞ ያወሩት ነገር ለስራችን ትልቅ ጠቀሜታና ትልቅ እፎይታ የሚሰጥ ነው። 127 ዓመታትን ያስቆጠረው ኢትዮ ቴሌኮም በመላ ሀገሪቱ 53 ሚሊዮን ደንበኞች ያሉት ሲሆን ከዚህ አሃዝ ውስጥም 25 ሚሊዮኑ የኢንተርኔት ተጠቃሚዎች ስለመሆናቸው ተገልጿል። ለኢቲቪ ለተጠናቀረው ዘገባ ሚካኤል ገዙ ወላይታ ሶዶ።